የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ መኮንን ደመቀ በመካከላችን ይገኛሉ። ዛሬ እንግዲህ የጋበዝናቸው ስራቸው በተለይ ጥልቅ ተሐድሶ ማለት ምን ማለት ነው የሚል ላጭር 20 ደቂቃ ላልበለጠ ላጭር ትንታኔ እንዲሰጡን ነው። እሳቸውን እንግዲህ ነቢል እንድትቀበልልን ነቢል ለአንድ ሁለት ደቂቃ ነቢል ማይኩን ትይዘዋለ። ነቢል አለ? ነቢል ማይኩን ለአንተ እሳቸውን ተቀበልልን። ኦኬ፣ አመሰግናለሁ። ክቡርም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ወደ ኢትዮጵያ ዲያስፖራ የውይይት መድረክ ያው እንደተለመደው ጊዜዎትን ሰውተው ከኛ ጋር ለመወያየት እና ሀሳቦችን ሊሰጡን ስለመጡ በራሴና በሩሙ ስም በጣም አመሰግናለሁ። ያለን ጊዜ በጣም አጭር ስለሆነ በቀጥታ እንግዲህ አንድ ነጥብ ላይ ነው ሰሞኑን የተነሳ ኢህአዴግ በጥልቀት መታደስ የሚለውን ሁኔታ በደንብ አዳምጠናል እና እንደ መነሻም እንዲሆን ከቃሉ ትርጉም በመጀመር ነው እንግዲህ እኛ ትንሽ እሺ፣ በጣም ጥሩ ይቅርታ። አይ ሆፕ እንግዲህ ያው መግቢያዬም ተደምጧል ብዬ አስባለሁ። ስለዚህ እንግዲህ ዋናው ጥያቄያችን የቃሉን ትርጉም በተመለከተም ራሱ በሁለት ቃላት ላይ የተመሰረተ ነው እና ዴፊኒሽኑም ላይ ተመስርቶ እንግዲህ የራስዎን አስተያየትም እንዲሰጡን ነው። አንደኛ ጥልቀት የሚል ነገር አለ። እንደገና መታደስ እንግዲህ እንደሚገባኝ ያው ሪፎርም ነው እና ይሄ ሪፎርም በመሰረታዊ ደረጃ ምን ምን ጉዳዮች ላይ ነው እንግዲህ የሚያተኩረው የሚለውን ነገር ነው በጣም መረዳት የምንፈልገው። ትንሽ የቃላቱንም ሁኔታ ከተቻለ እንዲያብራሩልን ነው። ሌላው ዋናው ፖይንት ዋናው ነጥብ ምንድን ነው? በተለይ ይሄ ሪፎርም መሰረታዊ የሆኑ የህገ መንግስቱንም ሆነ ሌሎች የኢህአዴግን እና የመንግስትን ፖሊሲዎች ላይ ለውጥ ሊመጣበት የሚችል ነገር አለው ወይ? ምክንያቱም ሪፎርም ከሚለውም ቃል በመነሳት ስለሆነ ይሄንን እንግዲህ ባጭሩ ምን ምንድን ናቸው ጠለቅ ብለው የሚሄዱት? በትክክልስ ጥልቀት ያለው እንደገና ተሐድሶስ የሚለው ነገር ምን ማለት ነው የሚለው እንዲያብራሩልን ነው። አጭር ስለሆነ ሰዓቱ ብዙ ነገር አለ መነጋገር የምንፈልገው ግን ይሄንን ተርሚኖሎጂ እና ከዛም ደግሞ ያለውን በአክሽን ደረጃ ያለውን ነገርም እንዲያብራሩልን በማለት ነው። ይዛና ወንድሜ እስኪ ቀጥል፣ ማይኩን ፍሬ አደርጋለሁ። አመሰግናለሁ። በዚህ አጋጣሚ ክቡር ጠቅላይ ሚኒስትር እንኳን ደህና በሰላም መጡ። ምክትል ጠቅላይ ሚኒስትር፣ በዚህ አጋጣሚ ማሳስበው እዚህ ሩም ውስጥ የሞላባችሁ ሰዎች ሌላ ሩም ስለከፈትን እዛም ሩም ለጓደኞቻችሁ ንገሩልን፣ እያስተላለፍን ያለ ነው። ክቡር ምክትል ጠቅላይ ሚኒስትር ይቀጥሉ እርስዎ። ይቀጥሉ አንኩር ሚኒስትር። ይሰማል? አዎ ይሰማል። ይቀጥሉ። ይሰማል? ይቀጥሉ። ይቀጥሉ። መልካም። እሺ፣ ይሄ በአሁኑ ወቅትያ የሚካሄደውን ንቅናቄ በተመለከተ ጥልቅ ተሐድሶ ማለት ምን ማለት ነው የሚል ጥያቄ ጭብጥ ይመስለኛል። ካልተሳሳትኩ እሱ ጥራት ስለማይሰማ እንግዲህ ተሐድሶ ሲባል አሁን የያዝነውን የህዳሴ ጉዞ በጥራትና በፍጥነት ሁሉ አቀፍ በሆነ አግባብ መምራት ፊትለፊት ከ15 የጥራት እንቅስቃሴ በኢህአዴግ ደረጃ ተካሂዷል። የኢህአዴግ መንፈስና ይዘት በመሰረቱ የሚገነባው ስርዓትና ይህን የተያያዙ የልማታዊ ዲሞክራሲያዊ መንግስት በጥሩ አሰራር ተረድቶ የፓርቲ አካላት የተሟላ ግንዛቤና ግልጽነት ሲዘው በጠቅላ መስመር ተልኳቸውን እንዲወጡ፣ በዚህ ዙሪያ ደግሞ የህዝቡን ጥያቄ የራሱን ግንዛቤና እንዲጫወት ለማድረግ የማጠራትና የታስካሴ ነበር። አርጋውን በመለየት
የተበላለቀውን አስተሳሰብ በማጥራት ልማታዊ ዲሞክራሲያዊ ስርዓት በአከረጃ ወደፊት መመት የሚችል የተሃድሶ አጀንዳ ከዛሬ 15 ዓመት በፊት በየ ብሔራ የተካሄደ ሰፊ እንቅስቃሴ ነበር። ያንን የተካሄደው ሌላዋን የተሃድሶ ተግባር የክህነት ጥመናን መላበስ ማለት ነው።
ይሄ በአንደኛነት ለአመራር ይሄ በአንደኛነት በየደረጃው ይህን ተልእኮ ለሚፈጽመው አካል ህብረተሰቡ እዚህ ላይ ደግሞ አሉኝ የሚላቸውን ችግሮች እያነሳ አመራሩ ራሱን አርሞ ለላቀ ተልእኮና ለላቀ የትራንስፎርሜሽን አጀንዳ እንዲሰለፍ የሚያስችል የድርጅትና የህዝብ ንቅናቄ እየተመጋገቡ ለውጡን ለማቀጣጠል የሚያስችል ድርጅታዊና ሀገራዊ ንቅናቄ መፍጠር ማለት ነው። በጥልቀት መታደስ ማለት ለእያንዳንዱ አመራር፣ ለእያንዳንዱ ፈጻሚ፣ ለእያንዳንዱ የልማት ተዋናይ የሚቀርብ የተልእኮ ነው ማለት ነው። በዚህ ደረጃ አሁን ያለንበት ሀገራዊ ሁኔታ ራሱ እድገቱና ለውጡ የፈጠረው አዳዲስ ችግሮችና ተግዳሮቶች አሉ። እነዚህም በትክክለኛና አውንታዊ በሆነ መልክ እየፈቱ መድረኩ የሚጠይቀውን ብቃት መላበስ ይቻላል። ኢኮኖሚው በጣም ግዙፍ ነው። የህብረተሰብ ፍላጎት በጣም አዳጊ ነው። ፈርጀ ብዙ የሆኑ ፍላጎቶችና እድገቶች መጥተዋል። ይህን የሚመጥን አስተሳሰብና የመፈጸም ብቃት ተላጽቶ ህዝብን የሚያረካ እንቅስቃሴ መካሄድ ያስፈልጋል። በእድገት ላይ እድገት ማስመዝገብና መራመድ ይጠይቃል። ይህንን ለማድረግ በተለመደው መንገድ መምራት አይቻልም። በተለመደው መንገድ አቅደ መፈጸም አይቻልም። ህዝብን ማርካት አይቻልም። ወደ ላቀ ደረጃ ለመሸጋገር በጥልቀት ያለንበት ሁኔታ መገንዘብ ይገባል። በጥልቀት ያንን ለመምራት የሚጠይቀውን ዝግጅት ለማሟላት የሚያስችል ከውስጥ የመነጨ ዝግጁነትና ኮሚትመንት ይጠይቃል። በጥልቀት ያንን ወደ ተግባር መለወጥና ህዝብን ያረካ እንቅስቃሴ እውን ማድረግ ይጠይቃል። በጥልቀት መታደስ የክራይ ሰብሳቢነትን አስተሳሰብና ተግባር በመለወጥ ሙስናን በመታገል ልማትን በፍጥነትና በተሟላ ሁኔታ እንዲፈጸም በማድረግ አሁን የተጀመረውን የእድገት መንገድ ወደ ላቀ ደረጃ የሚመራና ትራንስፎርሜሽንን ሆን የሚያደርግ ሀገራዊ ቁመና መያዝና የመምራትን ብቃት መላበስ ስለሚጠይቅ ድርጅቱ በውስጡ በዚህ ደረጃ ይህንን ሆን የሚያደርግ የግምገማና የንቅናቄ አጀንዳ ዘርግቷል። የዚህ መሪ ሀሳብ ደግሞ በጥልቀት በመታደስ የጀመርነውን የህዳሴ ጉዞ ወደ ላቀ ደረጃ እናሸጋግር የሚል አቅጣጫ ተይዟል። ይሄ ነው የህዳሴው ማን ነው በጥልቀት የመታደስ አጀንዳ ማዕከላዊ ጭብጥ። በዛ ደረጃ አሁን እየተደረገ ያለው ንቅናቄም በመሪ መፈክሩና በመሪ ሀሳቡ መሰረት በተግባር እያንዳንዱ አካል ያሉበትን ጥንካሬዎችና ድክመቶች በግልጽ እያስቀመጠ ለመድረኩ የሚያበቃውን ዝግጅት እያደረገ ተልእኮውን ለመፈጸም በድጋሚ ቃል ክዳን እየገባ ወደ ንቅናቄ የሚገባበት ሁኔታ ነው ያለው። ይህ ከሆነ ከተማ ውስጥ ያለን የህብረተሰብ ሊመልስ ሊያረካ የሚችል እንቅስቃሴ እውን ማድረግ ይቻላል። የመልካም አስተዳደር በየጊዜ የምንከባምሉ ችግሮችን በአዲስ አስተሳሰብና ትጥቅ ያለ መፍታት የሚያስችል ሁኔታ መያዝ ይቻላል። እያደገ የመጣውን የአሳተር ፍላጎት ለበለጠ እድገት ያንን መምራትና ማስተባበር ይጠይቃል። በሁሉም ዘርፍ ይህን የተለወጠ ሁኔታ ይህን ለውጥና እድገትን ማጣጣም የጀመረ ህብረተሰብን ወደፊት ለማራመድ መሪዎቹ የድርጅቱ አባላት በየደረጃው ያሉ የንቅናቄ መሪዎች ይህንን የሚመጥን ተመና እንዲኖራቸው ይህን ያላነ ያሉ አካላት በዚህ የመታደስ ሂደት ውስጥ እየጠሩ በብቃታቸውና በልካቸው ስምሪት እያገኙ የተሻሉ ምሁራን፣ የተሻሉ አመራሮች፣ የተሻሉ የህብረተሰብ ንቅናቄ መሪዎች ተልእኮውን ወደፊት እንዲያራምዱ ለማድረግ እድል የሚሰጥና የሚፈቅድም እንቅስቃሴ ነው ማለት ነው። በአጠቃላይ በጥልቀት መታደስ የሚለው በእነዚህ ጭብጦች ሊገለጽ የሚችል ነው። እሺ፣ ክቡር ምክትል ጠቅላይ ሚኒስትር ከልብ በጣም እናመሰግናለን።
እንግዲህ እንደሚያቁት ጊዜዎት ማጣበን ነው ያመጣ ነው ለመጨረሻ ጊዜ ምናልባት በውጪ ለሚኖረው ኢትዮጵያዊ በተለይ በአሁኑ ሰዓት ኢትዮጵያ ላይ በደረሰው ሁኔታ ላይ ብዙ ኢትዮጵያውያን አዝነዋል ብዙ ኢትዮጵያውያን ተክዘዋል በውጪ ላለው ኢትዮጵያዊ ምን መልእክት የሚያስተላልፉት መልእክቶትን አስተላልፈው እንግዲህ ጥሪያችንን አክብረው እዚህ ድረስ ለመጡ ከልብ በጣም እናመሰግናለን ሰዓታችንን እንጠብቃለንና በመጨረሻ በውጪ ለሚኖረው ኢትዮጵያዊ እንዲሁም ደግሞ በተሐድሶ እንዲሁም በኢትዮጵያ ለሚኖረው ለጠቅላላ ኢትዮጵያ ህዝብ ምን መልእክት ያስተላልፋሉ አመሰግናለሁ በውጭ ለሚኖሩ ኢትዮጵያና ትውልደ ኢትዮጵያን እንዲሁም ለሀገራችን ህዝቦች የማስተላልፈው መልእክት የመጀመሪያ ያው በአሁኑ ሰዓት በተለይም ባለፉት ወራት በሀገራችን አንዳንድ አካባቢዎች የተፈጠሩ ሁከቶች እና ግጭቶች ብዙ ዋጋ አስከፍለዋል። ህይወት ጠፍቷል፣ ንብረት ወድሟል፣ አለመረጋጋት ተፈጥሮ ብዙ ዋጋ ተከፍሏል። በዚህ በጠፋና በአጠቃላይ በወደመ ንብረት እጅግ አሳዛኝና እጅግ የተሰማኝ እንደ መንግስትም የተሰማን መሆኑን በተለያየ መልክ በመግለጫም ገልጸናል። የሁኔታ የሁላችንም ሀዘንና ሁላችንም ልብ የሚሰብር ስለሆነ ይህን ስሜት ለማጋራት ነው። በሁለተኛ ደረጃ የሀገር ወደ ተስፋ ጎራና ወደ ከፍታ መንገድ እየተሸጋገረ ያለ ሀገር ነው። የተለያዩ ቅሬታዎች፣ ብሶቶችና ስሜቶች ይኖራሉ። እነዚህ ችግሮች እና ጉድለቶች ሊታረሙ የሚችሉት በሰላማዊ መልክና በዲሞክራሲያዊ መንገድ ነው። በአመፅ እና በሁከት መልክ ሊፈታ የሚችል አንድም ነገር የለም። ምናልባት ባለፉት ሁለት አስርት ዓመታት የገነባነውንና ያፈራነውን ያለማነውን ልማት በአንድ ቀንና በሰዓታት የማፍረስ ውጤት ነው እየታየ ያለው። ይህ እጅግ የሚያሳዝንና ምናልባት ተቀምጠን የሰቀልነውን ማውረድስ የማጣት ያህል ድህነትን እድሜ የሚያራዝም የማሽቆልቆል መንገዳችንን እድሜ እንዲገዛ የሚያደርግ እጅግ አሳፋሪና እጅግ የሚቆረቁር ነው። ከነዚህ ሁኔታዎች ወጥተን በዚህ አቅጣጫ የሚሄዱ አካላትም ካሉ መክረን እናስተምር፣ ልዩነቶቻችንን በሰላማዊና በዲሞክራሲያዊ መንገድ ያላሟላቸውን ችግሮችና ምሬቶችን ቢኖሩ ድርጅትና መንግስት በያዘው የተሃድሶ እንቅስቃሴ ሊፈታው እንደሚችልም በተግባርም በእንቅስቃሴ ውስጥ ስለሆነ ይህን ተስፋ ይዘን የጋራ ሀገራችን ነው ሁላችን ይህን መገንባትና ስማችንን ማደስ ጀምረናል። ይህንን የህዳሴ መንገድ ወደፊት ማራመድ ይጠይቃል። ለዚሁን መሆን በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን እጅግ አብዛኛው ለዚህ ቀናይና የራሱን ድርሻና ሚና እየተጫወተ ነው። ጥቂት ኃይሎች ግን ይህን ጥፋት በሰው ቁስል እንጨት ስደድበት አይነት ጨዋታዎች ይታያሉ። እጅግ አሳፋሪና አሳዛኝ ስለሆነ የኢትዮጵያ ህዝብ ይህንን በህብረተሰብ እጅግ በተስፋ ላይ ሆኖ ስራን የናፈቀ ለውጥን የናፈቀ ወጣትን ለሌላ ጥፋትና ለሌላ መንገድ መዳረግ የትኛውም መመዘኛ ተቀባይነት የሌለው በመሆኑ እነዚህን መምከር፣ ወደ ትክክለኛው አቅጣጫ ማስኬድ፣ ይህን ሰንሰለታቸውንና የጥፋት ቅብብሎሻቸውን መቁረጥ መታገል ይገባል። በዚህ ከተሰለፍን መንግስትም ራሱን እያረመ ተልእኮውን እየተወጣ ይባላል። ከህብረተሰቡ ጋር ሆኖ የጀመረውን የህዳሴ መንገድ አጠናክሮ ይቀጥላል። ይህ ካልሆነ ተያይዞ የገነባነውን ቤት የማፍረስ ነገር ሊመጣ ስለሚችል መቋጫውና መቆሚያው ደግሞ በሌሎች ሀገሮች እንዳየ ነው በቅርብ ጊዜም ሊፈጸም ይችላል እና ሁሉም ሰው ቆም ብሎ ሊያስብበት ለዚች ሀገር ህዳሴ የበኩሉን ድርሻ ሊወጣ ይገባዋል የሚለውን ጥሪ ማስተላለፍ እወዳለሁ። እጅግ በጣም ከልብ አድርገን እናመሰግናለን። ክቡር ምክትል ጠቅላይ ሚኒስትር ደመቀ መኮንን ላደረጉልን አጠር ያለ ትልቅ ቁም ነገር በጣም ከልብ እናመሰግናለን። መልካም የስራ ዘመን ይሁንልዎት። አይ ለሁላችን መልካም ጊዜ።